ነግራቸዋለሁ አባቶችን። በፍጹም እንደዚህ አይነት እሾኮች መነቀል አለባቸው። ነውረኞች፣ ለነውራቸው መደበቂያ የሚፈልጉ እንደነዚህ አይነት በቆብ ውስጥ ነውር የሚሰሩ ሰዎች መወገድ አለባቸው። የጋራ ሃይማኖት ነው ያለን፣ የጋራ ቤተክርስቲያን ነው ያለን፣ የጋራ ቤተክርስቲያን ነው ያለን። አዎ የዳዊትም ጠጠሮንን መነሳት አለብን። አዎ የዳዊትም ጠጠሮን መነሳት ነው ያለብን። እነዚህን አጀንዳ የሚሰጡንን ሰዎች አብሮ ዋይ ዋይ ማለት ሳይሆን እንሄዳለን። እርግበን ቤተክርስቲያኒቷን ክራም ሀ የምትነገር የሚጎዳ ማነ? የትግራይ ህዝብ። የትግራይ ህዝብ ደግሞ እየ መጻፍ ጀምረዋል፣ መቃወም ጀምረዋል። አሪዮሶች እያሏቸው ነው። ከላይ ያለ እኮ ኮተታ መናፍቅ ሆኖ የተወገዘ ማህበር የሚበራ አለ። ከሶስቱ ከላይ ከትግሬዎቹ ማለት ቆሻሻ ተግባር ላይ ያለ ሰው እናውቃለን። ዝዋይ ምን ሲሰራ እንደነበረ እናውቃለን። ከጎርጎሪዎስ ጋር ጎርጎሪዎስ ምን ያደረገው እንደነበረ እናውቃለን። ለቤተ ክርስቲያን ክብር ስንል ችለነው ነው እንጂ ጸሎታችን የማያርገው ሀገራችን በእሳት የምትመታው የዚህ ሁሉ ንጹሐን ደም የሚፈሰው እዚህን ከተቀመጡት ሰዎች ነውር የተነሳ እግዚአብሔር ምስክሬ ነው። ሰማይ ስሚ፣ መሬት አድምጪ፣ ቤተክርስቲያን መስክሪ። እስላም በለው ክርስቲያን፣ ህፃን በለው ትልቅ፣ ካህን በለው ሼክ፣ በኢትዮጵያ ውስጥ እየታረደ አብያተ ክርስቲያናት እየነደዱ ህዝብ እየተፈናቀለ ሚሊዮን ሰው እየተገደለ ያለው በመቅደሱ ውስጥ ያሉ ቆሻሻ ተግባር በሚሰሩ ሰዎች እግዚአብሔር ስለተቆጣ ነው። መስዋዕቱ ስላላረገ ነው። ፖለቲከኞች ስለሆኑ ነው። ይህን ቃል ይሰሙኛል የመቀሌዎቹም፣ ይህን ቃል ይሰሙኛል ምስካየ ኅዙናን የተሰበሰቡትም፣ በየቤታቸው ያሉትም ይሰሙኛል። ኮተታም ሁለት ሴት ቤቱ ያስቀመጠ ሰራተኛ ናት፣ የአክስቴ ልጅ ናት፣ የአጎቴ ልጅ ናት ብሎ ሁለት ሴት ያስቀመጠ አህዛብ የማይሰራው ስራ የሚሰሩ ነውረኞች እንዋጋለን። ንዋ በመረጃ እና በማስረጃ ነው። አንገትህን ቤተ ክርስቲያንን አንገቷን አስደፋታለሁ ስል እኔ አንገትህን አስደፋለሁ። ቀና ብለ እንዳትሄድ አደርጋለሁ። አንቱ ያሰኘችን ቤተ ክርስቲያን ይቺ ካሰኛት እኔ አንተን ይቺ ያሰኛል። አንላገትም። ይታገል፣ የትግራይ ህዝብ ይታገል። ለትግራይ ህዝብ አልታገድለትም። የአማራ ህዝብ የኦሮሞ ህዝብ አልታገድለትም። ቆሻሻ በላይ ላይ ይጫን ካለ መብቱ ነው፣ ይጫንለት። ይታገሱ እየደነሰ መቅደስ ይግባ ካለ መብቱ ነው፣ ይደንስለት። እስላምና ጴንጤ በኦሮሞ ስም ተከራክሮ ኦርቶዶክሳዊት ቤተክርስቲያን አቆሽሻታለሁ ካለ ኦሮሞ እሺ ብሎ ከተቀበለ ለደንታው እኔ ግን እውነቱን አወጣለሁ። እኔ ግን እውነቱን እሰጣለሁ። የኦሮሞ ህዝብ ይህን ቆሻሻ አይቀበልም። የኦሮሞ ህዝብ ይህንን ጥንብ ነገር አይቀበልም። ይህን ዘረኝነት አይቀበልም። የኦሮሞ ህዝብ የአብይ አህመድን የሽመልስ አብዲሳን የውል ስምምነት አይቀበልም። የትግሬም ህዝብ እንደለ መንበረ ሰላማ የሚባል የለም። መንበረ ሰላማ የሚባል የለም። የለም የሰላማ መንበር የሚባል የለም። አቡነ ሰላማ ከሳቴ ብርሃን ነው። አክሱም ቤተ መንግስት ቀይ ባህር ላይ እነዛ ግሪካውያን ሲሄዱ የኢትዮጵያ ድንበር ጠባቂዎች እነዚህ ልጆቹን ወደ ቤተ መንግስት አመጡ፣ እዛ አደጉ። ከዛ በኋላ ሲያያቸው በማቴዎስ ወንጌላዊ የመጣው ስርዓተ ጥምቀት ብቻ ላይ ያለው ስርዓቶቹን ሌሎቹን ላምጣላችሁ ክርስትናው እንደዚህ ነው ብሎ ወደ አሌክሳንድር ያላኩ፣ እዛ ሲደርስ ደግሞ ራሱን ሹመው በቃ አንተው ራሱ ስለለመድካቸው እዛው ስላደግ ጳጳሱን ብለው ላኩት። መጣ፣ ወንጌልን ሰበከ። ከግራ ወደ ቀኝ ከቀኝ ወደ እንጽፍ የነበረውን ከነ ጽሁፉ ሽፍት አድርጎ ወንጌልን ሰብኮ መንበር አላቋቋም። መንበረ ተክለ ሃይማኖት ነው ያለ መንበር። ከዛም በኋላ እኔ ፓትርያርክ ሆኛለሁ እኔ ብያ አልሾመም፣ አባት አልሾመም። በትግራይ ምድር ላይ ቀዳሚው የኢትዮጵያ ፓትርያርክ የሆነው አልሾምም። ሲያልፍ አለፈ በቃ። ሌላ እየመጣ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከግብፅ ቤተክርስቲያን ጋር በከፍተኛ ዲፕሎማሲ ተነጋግረው ያንን ስርዓት አስወጥተው
ኢትዮጵያውያን ከገዛ ወገኖቻቸው ጳጳሳትን አይሹሙ፣ የራሳቸው ሰዎች አይሹሙ የሚለውን አንቀጽ በሱራቅ የገባ ግብፃውያኑ ለወርቃቸው ለብራቸው ለአባይ ውሃ ሲሉ ያስገቡትን አስወጥተው ከራሳችን ሊቃነ ጳጳሳት መሾም ከጀመርን አሁን አለ በግብፅ ቤተክርስቲያን ፈቃድ ማለት። ስለዚህ በትግራይ ላይ ጳጳስ እሾማለሁ ማለት ይሄ ምን ፍቅና ነው? እናውቀዋለን። በተሐድሶ የተባረረ ነው፣ በተሐድሶ የተወገዘ ነው። ደብዳቤውን አወጣዋለሁ አወጣዋለሁ። ተሐድሶውን ለማራመድ የሚፈልግ ነው። ከዛም ውጭ ቆሻሻ ነገር፣ ቆሻሻውንም እናወጣዋለን። ዝዋይ የተጀመረ ቆሻሻነት ሽሬ ህዝቡ እንዴት እንዳባረረው እናውቃለን። ታቦተ ጽዮንም አትታገስም። ይሄ ነው። ስለዚህ በዚህ በዚህ በኩል ደፈር ነው ማለት ያለብን። ደፈር እንደዚህ እንደዚህ ሆናለ ይጠፋ ማለት ይጠፋ፣ እስካሁን እዚህ ነው ማለት ተለማመጡኝ። እንዲህ ብሎ ነገር የለም። ግጭት ነበረ፣ አዎ። ጦርነት ነበረ፣ አዎ። ውዝግብ ነበረ፣ አዎ። ያ ውዝግብ ተፈታ። እንዴት ተፈታ? ጦርነቱን ያመጡት ውዝግቡን ያመጡት እነ ህወሓት ፕሪቶሪያ ሄደው ደቡብ አፍሪካ ምንድን ነው ናይሮቢ ሄደው ተወያይተው 2 ሚሊዮን ህዝብ ካስፈጁ በኋላ ሲጋራ ተለዋውጠው አብረው ጠጥተው አብረው መልሰው እንደውም 2 ሚሊዮን ሰው ብቻ በማስገደላቸው አዲስ አበባ ተጠርተው አብይ አህመድ ሸልሟቸው ጎበዞች፣ አንድ ደግሞ 2 ሚሊዮን ጨምሩና 1-4 ሚሊዮን ሰው ጨርሱ ብሎ ሰጥቷቸው፣ ይኸው ጫማ የለኝም ሲል ጌታቸው ረዳ ጫማ የለኝም ሲል አውሮፓ ድረስ ወስዶ አዎ አውሮፓ እዚያው ሆላንድ ነው ያለው። ባገኘው ደስ ይለኛል እኔ ባገኘው ጌቾን እኔ ራሴ አንድ ጫማ ገዛለት ነበር። ሬድዋን ሁሴን ጫማ ገዝቶለት፣ ፓንት ገዝቶለት፣ ፓካውት ገዝቶለት፣ ቢጃማ የለኝም ብሎ ቢጃማ ገዝቶለት፣ ጅንስ የሶስት ነው ብሎ 1-4 ገዝቶለት፣ ኮትም የለኝም ብሎ ኮት ገዝቶለት፣ እንደገና ደግሞ የሆነ ቦታ ሄደዋል አሉ። ሆላንድ በረሃ የከረመ ስለሆነ እኔ እዚህ ነው እዚያ ነው አልልም። እዛም ያው እንግዲህ እና ይሄ ነው እነሱ እሺ ብለው ከታረቁ እነዚህ ምን አገባቸውና ነው ምን አገባቸውና ነው? የትግራይ እስልምና እሺ ብሎ ከኢትዮጵያ እስልምና ጋር ስራ ጀምሯል። የትግራይ ካቶሊክ እሺ ብላ ከኢትዮጵያ ካቶሊክ ጋር ጀምራለች። የትግራይ ፕሮቴስታንት እሺ ብሎ ከኢትዮጵያ ፕሮቴስታንት ጋር ጀምሯል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የትግራይዋ ምን የስለት ልጅ ነኝ አለች። ጦርነቱን የመንግስት ሰራተኞች በትግራይ ያሉት 2 ዓመት ዝግ የሆነው 5 ሳንቲም ደሞዝ አልተከፈላቸውም። በትግራይ የቴሌ ሰራተኛ፣ የባንክ ሰራተኛ የምን 5 አልተከፈለውም፣ አሁንም አይከፈለውም። እነዚህ እኮ የኢትዮጵያ ቤተክርስቲያን በባንካቸው ውስጥ ቦርቦር እየከተተች አሁን ባንኩ ሲከፈት የሁለት ዓመት 600,000 ብር የምጽዋት የእያንዳንዳቸው በወር 50,000 80,000 እንደገና ደግሞ የሆነች አበልም ጨምሮ ስንት ሚሊዮን ብር ያላቸው ጥጋበኞች። ጥጋብ ነፍቷቸው መድረሻ አሳጥቷቸው ነው እንጂ እንትን ይባላል እንደ ይህ ከክከኩን እንዲህ ነው መነጋገር፣ በዚህ መልኩ ነው መነጋገር። እዚህ ከዛ የሚመጣውን ነገር አጀንዳ ተቀብሎ ዋይ ዋይ ማለት አለ። ነካው ሂድ። ማን ነው የሚጎዳው? ያየዋል ሱራው። የትግራይ ቤተ ክህነት ቢገነጠል እንደ ብሎ ከመላ ኢትዮጵያ የትግሬ ሰራተኛ የተባለ የሚወጣ ራሱ ይርዛ ቤተ ክህነት አገልግሎት አለ። ከዛ ደግሞ ትግራይ ትግራይ ሲል ኦሮሞ ኦሮሞ ሲል አማራ ደግሞ አማራ ነኝ ብሎ ይመጣል። አለ ይህ እንዳይሆን ነው የሚደከሙ። ይህ እንዳይሆን ነው እንትን በውጭ ሀገር ያሉ አብያተ ክርስቲያናት ገንዘቡን ምን የምትሉት ምናምኑን የሚከፍልላ ይሄ አማራ፣ ጉራጌ፣ ወላይታ፣ ሲዳማ፣ ኦሮሞ የሚባለው አይደል እንዴ? ዘር ሳያቅ ሄዶ ትግሬ ቤተ ክርስቲያን እየሄደ የሚሰደበው ስድብ እየጠጣ አስራቱን እየሰጣ አቡነ አረጋዊ እመቤታችንን እያከበረ የሚመጣው ጥጋብ ነው ይሄ። ይህን ጥጋባቸውን ማስተንፈስ የሚቻለው በትክክል ተነጋግሮ አቅማቸውን ማሳየት። ይሄ መስራት ሲያቅተው መሳሪያ እያነሳ ክላሽ ተሸክሞ
ወንድሙን መግደል በጥብጦ በጉልበት ፍላጎቱን ማስፈጸምን እንደ ጀግንነት እየቆጠሩ ኢትዮጵያን ማወክ ኢትዮጵያን መበጥበጥ እንደ ጀግንነት አነ ተጋሩ አነ ምን ትፍዬ ሰርተ ብላ አልማ መሬትን አለቀ። ሰው ትከሻ ላይ ተቀምጠ የአማራ ህዝብ በሚያወጣው አስራት በኩራት ደቀቅ እያልክ እየሄድክ እንደገና ደግሞ አማራን እየሰደብክ የኢትዮጵያ ቤተክርስቲያን እየሰደብክ መኖር አይቻልም። ስንነጋገር በዚህ መጠን መነጋገር አለ። ይሄ አጉትትና አፈጻድቅ መስሎ እንደው ይቅርታ ፍቅር ይሻላል ምናምን አይገባውም። እንዲህ አይነት ፍቅር አይገባውም። እንዲህ ለማይገባው ሰው ደግሞ መንገር ያለብን በዚህ ቶን በዚህ መጠን ምመና እንዲለምዱት ማለ እኔ ቢያንስ በእኔ ቴሌግራም በመረጃ ቲቪ እንደገና በኢትዮ ቤተሰብ የሚሰሙኝ ሰዎች ቢያንስ አቋም እንዲይዙ አደረገባል። አሁን የትግራይ ወጣቶችን አይቻለሁ፣ የትግራይ ሊቃውንትን አይቻለሁ። መጽሐፍ ጀምረዋል፣ መጽሐፍ ትክክል አይደላችሁም ብለው መቃወም ጀምረዋል። ይሄ ነው ወንድ ኢትዮጵያን ማትረፍ የሚቻለው፣ እንደዛ ቤተክርስቲያንን ማትረፍ የሚቻለው ኮተታም ፖለቲከኞችን ሀሳብ የሚያስፈጽሙትን መቅጣት፣ በረሃብ መቅጣት። አቡነ ሳይሮስ ምንድን ነው ያሉት? አንድ ወር ሲከለከሉ ገንዘባችን እንደዚህ ተይዞብን ምን እንብላ፣ ምዕመናን ናቸው አሁን እየሰጡን ያሉት። ከዛ ከዘፋኝነት አውጥታ ይህን ጠላውን ግፎ ሾሌ ነጭ ጠላ ሲል የነበረውን ሰው አምጥታ ጳጳስ አድርጋ የኬንያ፣ የኡጋንዳ፣ የሩዋንዳ፣ የቡሩንዲ፣ የኢትዮጵያ፣ የምዕራብ ሸዋ አገረ ስብከት ሊቀ ጳጳስ አድርጋ ገንዘቡን መጠያ እስኪያጣ ድረስ አናቱ ስታዞረው እናንተ ጋር እየመጣ ዶላሩ ስታስታቅፉት ከዛ ተነስቶ ጥጋብ፣ ይህን ጥጋቡን የምታበርድለት ልክ አግብተ ዳይ ስትለው ሰርቶ ይብላ። ስለዚህ ወደፊት የሚመረጡ አባቶች ደሞዛቸውን ለተግባር የሚያውሉ ለቅድስና የሚያውሉ እንጂ ነጋዴ አሁን አቡነ ዜና ማርቆስ የሚባለው በታች ያለው አየዋ ሶፋ ምን ይመስል መጋዘን አለው። መጋዘን ጵጵስናው ቢቀርብኝ እሱን እያከራየው እበላለሁ ይላል። ይሄኛው ተጨማሪ ስራ ነው። ይሄ አይጸልዩም፣ ቤተ መቅደስ አይሄዱም፣ ቤተ ክርስቲያን አይሄዱም፣ ለስንፍናቸው ኃጢአት። ይሄ የሚከሰሱበት ነገር መንበሩ ፊት አያስቆማቸውም፣ መንበሩ ፊት ስላሴ ፊት አያስቆማቸውም። ስለዚህ በቃ በሰበብ አስባቡ ደጆ ነው ቤተክርስቲያንን መተክተክ፣ ከአህዛብ ጋር ከመናፍቅ ጋር ግንባር ገጥሞ ማወክ፣ እነዚህን አዋኪዎች በኃይለ ቃል በእውነት በጽናት በቃ ማለት ነው። ቤተ ክርስቲያን ትፈርሳለች። አናት ይፍረስ፣ አናት ይፍረስ። ይህን የምትል በደመ ክርስቶስ የተሰራች ቤተ ክርስቲያን ግራኝ አህመድ አላፈረሳትም፣ ዲዮቅልጥያኖስ አላፈረሳትም። ዘመነ ሰማዕታት ላይ ነበር ቤተ ክርስቲያን የምትፈርሰው። አዎ አትፈርስም ቤተ ክርስቲያን። አንተን የምትፈርሰው አንተን የምትበሰብሰው። ስለዚህ ቀሲስ፣ እኛ ማድረግ ያለብን ይህን ነው። አጀንዳ ሲሰጠን አጀንዳውን አፈር ከድሜ ማብላት፣ አጀንዳው ሲሰጠን አጀንዳውን ማላገጥ በአጀንዳቸው ላይ አጀንዳ መስጠት አለ። ከኦሮሞ ካርታ እየሰራ ነው አይደል? አዎ ለዚህ ነው የምታገለው ብሏል። አማራም የራሱን ካርታ ሰርቶ ለዚህ ነው የምታገለው። አለቅ ፊፍቲ ፊፍቲ። የአማራ ትግል ያዋጣኛል የሚል አፋር፣ ጉራጌ፣ ኦሮሞ፣ ትግሬ፣ ሲዳማ አማራን ይቀላቀላል። አይ ካለ ደግሞ አማራ ራሱን ነጻ ያወጣል። አለቅ ኢትዮጵያ ስትፈርስ የሚጎዳውን አብረን እናየዋለን አብረን አለ። ይህንን ነው እና እኔ እንግዲህ አንተ ሐሙስ ሐሙስ እያናገርከ ይመጣል። አሁን ኮት ባረግ ኖሮ የበለጠ እንዴት እየራስኩ እንዳለ እኔ ነኝ የማውቀው። ስለዚህ ያለፈው ይሄንን ይመስላል አባት። አይ ጥሩ ነው እንግዲህ ዛሬ እንግዲህ የዘመድኩን እይታ ነው። ለማንኛውም በጣም የሚያሳዝነው በተለይ መጨረሻ ላይ ያነሳው ነጥብ ይሄ የበሸሽቅ ፖለቲካ በጣም በሚያሳዝን መንገድ ለእግዚአብሔር መንግስት፣ ለሰማያዊ መንግስት እንጥራለን፣ ለሰማያዊ መንግስት እንሮጣለን የሚሉ ታገኝ ዘንድ ሩጥ እንዲል መጽሐፍ መስቀላቸውን ጨብጠው እንደዚህ አስኬማቸውን አድርገው ለምድራዊም ንጉስ ለምድራዊ ወንበር የሚሻማና የሚጣላ ደም እያፈሰሰ እየተጨባበጠ እነሱ በመስቀልና በቆብ ይነግዳሉ። እና ይህንን ስታይ በቃስ ምን አይነት ዘመን ላይ የደረስ ነው? በጣም በእውነት በጣም የሚገርመኝ ሳስበው በጣም እኔ አሁን እውነት ነው እግዚአብሔር በሚያውቀው
በዛን ጊዜ በዛን ጊዜ እንደዛ መከራው በጣም በበዛበት ሰዓት እንኳን ያንን ነገር ቢያደርጉት እንደው ሰው በቃ የሆነ እንደው ፔኑ ትረዳለ። ገባ? አሁን አገር ሰላም ነው፣ በቃ አጥፍተናል፣ ተሳስተናል፣ የሞተ ተጎዳ ብለው እጅ ከተጨባበጠ በኋላ እዚህ የኦሮሚያ ሊሾም ነው፣ እኛም ደግሞ በተራችን የትግሬ ልንሹም፣ ከዛ እንደገና ከዛ አስቀድሞ በፊት ኦሮሞ ልኮን ነው ብሎ አባሳብሬ ውስጥ የተባለው ግለሰብ ያሳዝናል። ቻኔ እንደ አንዳንድ ጊዜ የትኛውን ነው እኛ አንቱ የምንለው? የትኛውን ነው አንተ የምንለው? ራሱን አሁን አንዳንዴ ይገርመኛል በእውነት። ሰው ካልተከበረ፣ ሰው ራሱን ካላስከበረ፣ እነዚህ እጃቸውን በደም የታጠቡ ሰዎች እንዴት ነው አሁን እነዚህን ጳጳስ ብለህ ራሱ መስቀል ልትሳለም የምትችለው? በጣም የሚያሳዝን በጣም የሚያሳዝን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መከላከያን ደግፋ ቆማለች ይላል። ያኔ አሁን ጸቡ ምንድን ነው ስትለው መከላከያን ደግፋ ቆማለች ይላል። አሁን እኮ መከላከያን የላከው አካል እኮ እነሱ እርስ በርሳቸው እየተሽሞነሞኑ ነው፣ መከላከያውን የላከው አካል። እነሱ ግን አሁን ምንድን ነው ጸባቸው ሲባል ከኢትዮጵያ እርሱ ያኔ በችግራችን ጊዜ ከመከላከያ ጎን ቆመዋል። መከላከያ ጎን መቆም እኮ አይደለም፣ መከላከያ ከመቆም እኮ አይደለም። በጣም በሚያሳዝን መንገድ መከላከያውን የላከውን አካል በድሮን ሲደበድባቸው የነበረ አካል ዛሬ ተጨባብተዋል እነሱ። እኛ ዛሬ ምንድን ይቅርታ? እኔ በጣም የሚገርመኝ ነገር አሁን መቼስ እንደው እግዚአብሔርን ከቶ ያየው ማንም የለም ይላል እና ያላየነውን እግዚአብሔርን እንወዳለን ምንል አጠገባችን ያለውን ወንድማችን የምንጠላ የሚል የተለያየ ጥቅስ አለ። ብቻ ስለ ፍቅር የሚያወራ እና አሁን እነዚህ ሰዎች ተው መድረክ ላይ ምን ሰሩት ብዬ አስባለሁ። አንዳንዴ ምን ብለው ነው የሚናገሩት? ክርስቶስ ለእናኛ ሲል ሞተ፣ በቃ በደለኛ ሳይሆን ያለ በደሉ በቃ እንደዚህ አድርገው መከራ በዙበት። አሁን ይህን እኔ በጣም እንደው አንዳንድ ጊዜ ይገርመኛል እና እንደነዚህ በፖለቲካ የሚነዱ አካላት ይሄ ተበልቶ የማያልቅ የፖለቲካ ቁማር ድጋሚ እንደገና ደግሞ በጳጳስ ቆብ እንደዚህ ደግሞ መጫወታቸው በጣም ያሳዝናል። እነዚህ ሰዎች ትላንትና ቢያደርጉት ወይም ትላንትና ቢሆን ፔኑ ልትረዳለት ትሰማለ። ገባ? አሁን በጣም ያሳዝናል እና የማጠብቃቸው በጣም የማጠብቅ እነዚህ እንግዲህ ማለት አንድ ሰው ሁለት ፀጉር ካበቀለ በቃ የዚህ ደረጃ ላይ ለመድረስ እኮ እግዚአብሔር ካልፈቀደልህ አይሆንም። በቀረለ እድሜ እግዚአብሔርን አመስግነ መኖር ካልሆነ በስተቀር ምን ታደርጋለህ? እና እንደነዚህ አይነት ሰዎቹ አሁን ለምሳሌ ኧረ በጣም በእውነት እንደው አንዳንዴ እንደው እውነት የጳጳሳትን ክብር ያወረዱ ለምሳሌ ቅድም አንስተዋል ደሞዝ ምናምን በጣም ነው የሚገርመው። አንድ ጳጳስ እኔ አሁን ለምን አውሮፕላን አይኖራቸው ምን አይሮማ ግን የቤት ኪራይ የለባቸው፣ ነዳጅ የለባቸው፣ መብራት የለባቸው። ጭቁኑ ካህን ከታች በቃ ታግሎ ይሄ እኮ የጥጋ መልክት ነገራችን ላይ የዚህ ሁሉ ነገር በቃ ሁሉ ነገር ሲሞላልህ ሁሉ ነገር ሲተርፍልህ በቃ መንገድ ትፈልጋለህ ማለት ነው። አሉ ደግሞ በጣም በቅንነት ገብቷል ያላቸውንም ነገር አሳልፈው የሚሰጡ ደግሞ ሰዎች አሉ። ያገኙትንም ነገር ነዳያን በመርዳት ለቤተክርስቲያን የሚቆረቆሩ ደግሞ እኮ የሉ ማለት አይደለም። አሉ ግን በጣም በሚያሳዝን መንገድ ያወጣው ነገር ይገርማል። ለማንኛውም ዘመዴ ዘመዳች አጀንዳው አምስት ቀሲ ሁለት ጨምረን ነው ይሄን በዚሁ መጠቃለል ስለምንችል አጀንዳው ይሄ አጀንዳችንን መቀየር ነው፣ አጀንዳ መምዘዝ ነው። እስቲ እንግዲህ እነዚህን ፖለቲከኞች እንስማቸው፣ ለህዝቡ አሰማል። በቃ እንደዚህ ተባብለው እኮ 2 ሚሊዮን ሰው አስጨርሰው ከመከላከያም ከአማራም ሞቶ ከአፋርም ሞቶ የሁላ ንብረት ወድሞ እነሱ እኮ ጫፋቸው አልተነካም። ሰልፉ ላይ ደግሞ እዛ መከላከያ የተባለ ለፓትርያርኩም ነበሩ። እኔ እንደው እውነት ዘመዴ አሁንም እንደው ይሄንን ምናልባት እንግዲህ ይሄ መልእክት በጣም ብዙ ሰው እያየ ነው። 1140 ሰው ራምብል ላይ እያየ ነው። 1000 የሚደርስ ፌስቡክ ላይ እያየው ነው። ምንድን ነው ለመገንጠል የትግራይ ጳጳሳት ለዚህ ደረጃ ያበቃቸው የሚለውን ጥያቄ ምንድን ነው ብለህ ብትጠይቃቸው አሁን ኢትዮጵያ ኦርቶዶክስ ቤተክርስቲያን በመከራችን ጊዜ አልቆመችም ነው የሚለው።
አሁን ከመከላከያ ጋር ቆማለች ነው የሚሉት። መከላከያን ባርካ ልካለች ነው የሚሉት። በጣም ብዙ የሚናገረው ወይል እሺ፣ እሱ ሆነ መከላከያን የላከው አካል፣ ደም ያፈሰሰው አካል፣ ጁንታ ብሎ የሰደበ አካል፣ እንደ ዱቄት በኖ ጠፍተዋል ብሎ በቃ ሲያላግጥ የነበረ ተመልሰው አይመጡም ሲሉ የነበረ የአብይ መንግስት ዛሬ ከእነሱ ጋር እጅ ተጨባብጦ እየፈረመ ነው። ታዲያ በምን አይነት የሃይማኖት አባትነት ልክና መጠን ወርደው ነው እነሱ ቂም ይዘው ገዳይና አስገዳይ እጅ ከተጨባበጠ በኋላ ገዳይና አስገዳይ ቢጨባበጥም እኛ ይቅር አንባባልም ለማለት የሚያስችላቸው እውነት የያዙት መስቀል? እነዚህ ሰዎች ሰው ይባርካሉ። እኔ እንደው በእውነት እንደው በቃ ማለት እዚህ ውስጥ ያላችሁ ሰዎች እንድትመልሱ ነው በቅን ልቦና። እነዚህ ሰዎች የያዙት መስቀል ሰው ይባርካሉ። ያለ ቃሲስ እናሁን ማስኬ ማያረከቱት ያለ እውነቱን እናፈለው አዲስ የሚባል ወንድም አለ አሜሪካን ሀገር ማለት አንድ ማስታወሻ አስቀምጧል። ይህንን ሌሎቹም እኔም በዛ በተዘጋው ፌስቡኬ ላይ ጽፌ ነበር። ትግራይ እኮ የራሷን ቤተ ክህነት ያቋቋመችው በ1980 ዓመተ ምህረት ወያኔ አዲስ አበባ ሳትገባ ገና በረሃ እያለች መቀሌ ሳትገባ እኮ እዛ እኮ ነው ያቋቋመች። በ1980 ዓመተ ምህረት ነው የትግራይ ቤተ ክህነት የሚሉትን ያቋቋሙት ማለት ነው። የክልል ቤተክህነት የተጀመረው በ1980 ዓመተ ምህረት። ብዙ ሰው የክልል ቤተክህነት አሁን ሲባል የዚህ የኦሮሚያው ነው የሚመስለው። ቀሲስ የኦሮሚያው አሁን ነቀሲስ በላይ መናጆ ሆኖ ይሉት የክልል ቤተክህነት የትግራይ ጳጳስ ብላ የጀመረችው ትግሬዎቹ ናቸው። ወያኔ ናት የጀመረችው 1980 ዓመተ ምህረት። እንግዲህ ያንን ህወሓት አዲስ አበባ እስክትገባ ድረስ የትግራይ ቤተ ክህነት የሚባል ነበር። ከማዕከላዊ ሲኖዶስ ያፈነገጠ የሀገረ ትግራይ ቤተ ክህነት ምስረታ የሚል ነበረው። ዶክተር አረጋዊ በሬ የዶክትሬት ማሟያ ዲዘርቴሽን እንደ መረጃ አቅርበዋል። የቀድሞ የህወሓት ኮማንደር የነበሩት እኚህ ዶክተር በመጽሐፋቸው ገጽ 302 ላይ ህወሓት ገና በ1971 ስለ ጉዳዩ በዝርዝር አስቀምጠውታል እሳቸው። በደንብ ልለጥፍላቸው እችላለሁ። እኔ ሊንኩንም ልለጥፍላቸው እችላለሁ። ቲፒኤልኤፍ ወታደሮችን ቀሚስ አልብሶ ገዳም ማስገባትና ማሞንከስ የጀመረው መቼ ነው? ህወሓት ወልድባ ደብረ ዳሞን የሚያክሉ ገዳማት ውስጥ ሰላዮች ሁሉ መነኩሴ አስመስሎ ያስቀምጥ እንደነበረ በቴሌቪዥን ያየ ነው አይደለም ወይ? በቴሌቪዥን ያየ በድፍረት ሲናገሩት የሰማ ነው አይደለም? የወያኔ ድፍረት አሁን ነው ወይ የመጣው? አይደለም። ሰው ዛሬ የተመሰረተ ነው የትግራይ ቤተ ክህነት አሁን ሊቋቋም ነው ይላል። አይደለም፣ ካቋቋሙ ቆይተዋል። በየገዳማቱ ተዋጊዎችን ቀሚስ አልብሶ አመነኮሰ። እነዚህን ወታደራዊ መነኩሴዎች በየቤተ ክህነቱ ሰገሰገ። አልፎ ተርፎም የጵጵስና ማዕረግ የደረሱ ታጋዮች እኮ አሉ። አሁን የምናውቃቸው ታጋዮች አሉ። ታጋይ የነበሩ ከደርግ ጋር ሲዋጉ የነበሩ ከዛ በኋላ ጡረታቸው ጳጳስ ተደርገው ቁጭ ያሉትን አናቃቸውም። አንድ ሁለት ሶስት ብለን እናውቃቸዋለን። እስኳዶቹ እነዚህ ቆብ የለበሱ የህወሓት ወታደሮች ሁሌም የሚያስፈጽሙት የህወሓትን አጀንዳ ነው እንጂ ለቤተ ክርስቲያኗ ደንታ የሌላቸው አሁንም ስልጣን ላይ ካሉት ውስጥ ጥቂት የማይባሉት እነዚህን ጠመንጃ ጥለው ለስለላ የጠጠሱ ህወሓት የህወሓት ጳጳሳት ናቸው። ሃይማኖት የላቸውም። ኮሚኒስቶች ናቸው። በድፍረት መናገር መቻለን በድፍረት አሁን ከቤተ ክርስቲያኗ ጋር የማይቆም የትግሬ ጳጳስ ወያኔ ነው፣ ታጋይ ነው፣ ወታደር ነው፣ ነፍሰ ገዳይ ነው። ይህ መነገር አለበት። ይሁል በሽታውን ማከክ ሳይሆን መንግ ለማውጣት ነው። እውነቱን መነጋገር ነው። አለቀ። ማን ነው የሚበልጥብ ብሎ ማቅረብ ነው። የትግራይ ቤተ ክህነት የሚባለው አሁንም ዶክተር አረጋዊ በገጽ 303 ላይ ያኔ ስለተቋቋመው ሀገር ትግራይ ቤተ ክህነት እንዲህ ብለው ይቀጥላሉ። ህወሓት አዲስ አበባ ሲኖዶስ ቤተ ክህነት የተገነጠለበት ያ ቤተ ክህነቱ የተቋቋመበት መቼ ነው የተባለ እንደሆነ ቅድም እንደነገርኩ በ1980ዎቹ ነው። የትግራይ ቤተ ክህነት መሪና የነበረው ማን መሰለ? ልክ እንደ አሁኑ እንደ ትግራዩ እንደ ኦሮሞ ቀሲስ በላይ ማለት ነው። በዚያን ጊዜ የትግራይ ቤተ ክህነት መሪ የነበረው ሊቀ ካህናት ኃይለ ሥላሴ ነበር። ሊቀ ካህናት ኃይለ ሥላሴ አሁንም አለ። ለምንድን ነው የትግራይ ቤተ ክህነትን የተውት? ህወሓት መራሹ የትግራይ
የክልል ቤተ ክህነት መሪ የነበረው የትግራዩ ቄስ በላይ በተለምዶ የቤተ ክህነቱ ስብሐት ነጋ የሚባሉት ሊቀ ካህናት ኃይለ ሥላሴ ነበሩ። ህወሓት በረሃ እያለች ከዋናው ቤተ ክህነትና ቅዱስ ሲኖዶስ ተገንጥሎ ለብቻ አቋቋመችው የትግራይ ቤተ ክህነት ህወሓት አዲስ አበባ ስትገባ እንዲፈርስ ተደረገ። ያኔ የትግራይ ቤተ ክህነት መሪ የነበሩት የትግራዩ ቄስ በላይ ሊቀ ካህናት ኃይለ ሥላሴ የትግራይ ቤተ ክህነትን እርግፍ አድርገው ተዉትና የቁልቢ ገብርኤል አስተዳዳሪ እንዲሆኑ ተደርገው ተሾሙ። ዋናው ጨዋታው ገንዘብ አይደል ቀሲስ? ዋናው ጨዋታው ገንዘብ አይደል? ልክ ዋናው ገንዘብ ላይ ሲቀመጥ ጨዋታውን ተዉት። ቁልቢ ቤተ ክህነቱ እጅግ ብዙ ገንዘብ ገቢ የሚገኝበት ደብር ነበር። ወሳኙ ቦታ ላይ ሲሾሙ የቤተ ክህነቱን ጥያቄ ቆመ። ከዛ የአዲስ አበባን ቤተ ክህነት ፈላጭ ቆራጭ ሆኑ። አልፎ ተርፎም የቤተ ክህነቱ ስብሐት ነጋ እስከመባል ደረሱ። ላለፉት 28 ዓመታት ስለ ትግራይ ቤተ ክህነት ትንፍሽ ብሎ አያውቁም። አልፎ ተርፎ የሃይማኖቶች ጉዳይ ጉባኤ አባል ናቸው። አሁን ህወሓት ስልጣን ስትይዝ ግን እንደገና ስልጣን ስታጣ እንደገና የትግራይ ቤተ ክህነት እንደገና ጨዋታ ተጀመረ። ማስፈራሪያ ማለት ህወሓት ስልጣን እስካልያገኝ ድረስ የትግራይ ቤተ ክህነት የህወሓት ፖለቲካ ክንፍ ሆኖ ይቀጥላል። ህወሓት ስልጣን ስትይዝ ግን የትግራይ ቤተ ክህነት የሚለው ፈርሶ ዋና ባለስልጣናቱ አዲስ አበባ በሚገኘው ቤተ ክህነት ስልጣን እንዲይዙና ቤተ ክህነቱ የህወሓት መፈንጫ እንዲሆን ያደርጋሉ። አሁንም እየተካሄደ ያለው ያ ነው። ህወሓት ከስልጣን ስለተባረረች የትግራይ ቤተ ክህነት የህወሓት የፖለቲካ ክንፍ አንዱ አካል ሆኖ በተገንጣይነት ይቀጥላል። ህወሓት ምን ያህል ቤተ ክህነቱን ትጫወትበት እንደነበረ ጥቂት ማሳያዎችን እናሳይ ነው የሚለው የትግራይ ሚዲያ ሀውሱ አሁን የዛሪያ ሚዲያ የቀሲስ የራሱ የቀሲስ ሳሙኤል ጓደኛ ስታሊን ገብረስላሴ የቤተ ክህነቱ የኮሚኒኬሽን ተወካይ ነበር። ያለ አቅሙ የቤተ ክህነት ኮሚኒኬሽን ኃላፊ እንዲሆን በህወሓት የተሾመ ነበር። የዋልድባ መነኮሳትን ድምፅ የሚያፍነውና የሚያስተባብለው እሱ ነበር። ቃለ መጠይቁን ያዳምጡ። የትናንቱን የቤተ ክህነት ሰላይ ዛሬ የትግራይ ሚዲያ ውስጥ ማን ነው የዛራ ሚዲያ ቋሚ ፖለቲከኛ ነው። ስታሊን እዛ መደብ ላይ ቁጭ ብሎ ቤተ ክህነቱን በመወከል በርካታ ዜናዎችን ለሀገር ውስጥም ሆነ ለውጭ ሚዲያዎች ያስተባብል ነበር። ቤተ ክርስቲያኗ ተጎድታ ጥያቄ ሲቀርብ አፈ ጉባኤው እነ ስታሊን ስለነበሩ ያስተባብሉ ነበር። ቪኦኤ ሲጠይቀዋል፣ ሊንክ አለ ማስቀመጥ ይቻላል፣ ስለ ዋልድባ መጠየቅ ይቻላል። ዋልድባ ምን ያህል እንደተፈራ እንደታፈረ የተጠናው ሪፖርት የነበር። ስታሊን ግን ከእውነትና እምነት ይልቅ ድርጅት መርጦ የሚደረገውን ግፍ ያስተባብል ነበር። ይሄ ለአምላኩ ቤትና አባቶችን የከዳ ሰው እውነትን ይናገራል ብሎ ማን ይጠብቃል? በዋልድባ ጉዳይ ከቮይስ ኦፍ አሜሪካው አዲሱ አበበ ጋር ያደረገውን ቃለ መጠይቅም ሊንኩ አለ ማስቀመጥ እንችላለን። የቤተ ክህነቱ ሚሽን ጨርሰው ዛሬ በይፋ ፖለቲካ የፖለቲካ ተንታኝ ጋዜጠኛ ሆኖ ቁጭ ብሏል። ትላንት በዋልድባ ገዳም የመነኮሳቱ እውነት እያስተባበለ ለዓለም ሲዋሽ የነበረው ስታሊን ዛሬ በዛራ ሚዲያ በኩል ሀገር ለማፍረስ እየታጠረ ነው። ስለዚህ ሌሎቹንም ማየት ይቻላል። ከቅዱስ ፓትርያርኩ ጀምሮ ለህወሓት የነበራቸውን ነገር እናውቃለን። ሁሉ አልፏል፣ በይቅርታ መጥቷል። እግዚአብሔር መንፈስ ቅዱስ አሁን እየሰራባቸው ከሆነ ምን አለበት በሚል ነው እንጂ እናውቀዋለን። የአሜሪካው የትግራይ ቤተ ክህነት ገዳም ህብረት ትግራይ ቤተ ክህነት ነን በሚል መግለጫ የሰጡት እና አቡነ መርሐ ክርስቶስ ውጭ ላለው ሁሉ ጳጳስ እንሾማለን ብለዋል። ተመልከት። የሚያስቀው ግን ሲያትል ላይ ተቋቁሞ የነበረ የትግራይ ቤተ ክህነት መንበር ይሆናል ተብሎ የተቋቋመው የዳግማዊ ጽዮን ገዳም በህግ ፈርሷል። አይችሉም። ትግሬ ብቻውን አይቆምም። ትግሬ ከአማራ ጋር የሚያምርበት፣ ትግሬ ከኦሮሞ ጋር የሚያምርበት ቤተ መቅደሱም ውስጥ እንደዛ ነው። እዚህ ቤተ ክህነት ውስጥ የገባው የህወሓት ክንፍ መወገድ አለበት። ለዚህ ማስተባበል ያስፈልግ። የፍጻሜው የዋንጫ ጨዋታ ነው የደረሰው። ቀሲስ፣ ይሄ መታወቅ አለበት። ለአዲስን በጣም አድርጌ አመሰግነዋለሁ። አስታውሶ ሰብስቦ ይህንን ለህዝብ ይፋ በማድረግ የትግራይ ህዝብ እንመልከት እባክህ። እሱን እናሳይና እንጨርስ። ስሙ እስቲ አዳነች ያለችውን እንስማ፣ ሽመልስ ያለውን እንስማ። ፍራዱስ ወዳጄ ለምን ነው የማትወው?
አይ ምን እናድርግ እንግዲህ፣ ጨዋታው እኮ ስለሚያዝ ነው። ሜዳው ላይ ሻይ ብንጠጣ ደስ ይለኛል ተገናኝተን፣ ግን እዚህ ጋር ምን እናድርግ? የሃይማኖት ጉዳይ። አንተ አላገናኘ አልከኝ፣ ስታሊንን አገናኘኝ ብለን ቢያልከኝ ምናምን እምቢ አልከኝ እንጂ ግጭት ብለን ደግሞ ብንፋለቅ ደስ ይለኝ ነበር። ነጭ ነጭዋን ፕሮግራሙ እኮ ነው። ምን እናድርግ ቀሲስ? ወንድ ጓደኛ ነው ወዳጅ ነው አውቃለሁ፣ ግን ምን አባት ይላል ስታሊን? ይሄ ይቅር በለኝ እንግዲህ። ምን ላደርግ በነገራችን ላይ አይ አድማጮች እንዲያውቁት ምናልባት አይ ወዳጅ ምናምን ስንል ምናምን ሳይሆን አንድ ላይ የተሰራ የስራ መደብ ያገኝ በትምህርት ደረጃ ከአዲስ ዩኒቨርሲቲ ተመርቋል። በወቅያን ኮሚኒኬሽን ግን የቤተ ክህነት የሚያስመድበው አልነበረም። ተው እንጂ ተውና እሱን ተው። በዚህ ብለመች መተ ልታድነው ትፈልጋለህ? እዛ ኪራይ ቤት አንድ ቀን ሁለት ቀን በጣም ለክፍት ሲሆኑ ስማት፣ እንግዲህ ወያኔ ግን ተመልከት፣ ይህን ጠጥታ ነው እንግዲህ አሁን አማራ አማራ የምትለው ቀጥል። አብዛኛው እኮ የሌብነት ስራ ነው የሚሰሩት እነኝህ ሰዎች። በጣም ለክስክስ የሆኑ አይነት ባህሪያቶች አሏቸው። ይቅርታ ለቃሉ ግን እውነት ነው። በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት ነገር ነው ምክንያቱም ወያኔ አምስት ሆኖ 105 ላይ መቀመጥ ይችላል ይፈልጋል። አምስት ሆኖ ከ105 በላይ መሆን መመዘን ይፈልጋል። አምስት ሆኖ ከመቶ አምስት በላይ ጉልበት ይፈልጋል፣ ስልጣን ይፈልጋል፣ አቅም ይፈልጋል፣ ንብረት ይፈልጋል። ይሄ ነው የወያኔ ፍላጎት። ይህን ለማድረግ ከወንድም ኤርትራ ህዝብ ጋር እናከሰል። ይህን ለማድረግ ኢትዮጵያን ያላደረጋት ነገር የለም። ይህን ለማስፈጸም ከኢትዮጵያ ጠላቶች ሁሉ ጋር ቆመ ወያኔ። አሁንም ይሄን ነው እያደረገ ያለው። ከዛ ውጭ ሌሎች ነገሮች ላይ ምንም ጥያቄ የለም። አሁን ወያኔ ስለ ብሔር ብሔረሰቦች መብት ስለ ፌዴራሊዝም ያወራል። ማፈሪያዎች ናቸው እነዚህ ማፈሪያዎች። የት ያውቁታል ፌዴራሊዝምን? ፌዴራሊዝም ኢትዮጵያ ውስጥ በክፉ መንገድ ሰው እንዲረዳ ያደረጉት እነሱ ናቸው። ምክንያቱም በሚፈልጉት መንገድ ጠምዞ ስለወሰዱት ማለት ነው። የት ነው የኦሮሚያ ክልል መብት? የት ነበረን? ገበያችንን መሰብሰብ እንችል ነበር። እርሻ ማረስ እንችል ነበር። የት ነው የነበረው መብት? ሶማሌ ክልል ደግሞ በጀቱን ማወጅ ይችላል፣ መጠቀም ይችላል። ሁሉም ላይ ሰው መድበው አመራር መድበውበት ቀጥቅጠው ነው ሲኖሩ የኖሩት። ስለ ፌዴራሊዝም ስለ ኢትዮጵያ ብሔር ብሔረሰቦች መብት ለመናገር ሞራል የላቸውም። እነዚህ ወራዶች ናቸው፣ እነዚህ መዥገሮች የኢትዮጵያን ሕዝብ የኢትዮጵያን ብሔር ብሔረሰብ ስም እየማሉ እየመጠጡት ደሙን እየመጠጡ ደሙን እየተመገቡ የኖሩ ሰዎች ናቸው እነዚህ። ውሸታቸው ማለቂያ ስለሌለው አሁንም የኖርንበትን ውስጡ ያደግንበትን ሹን ይፈልጋሉ። ቁስሉ እኮ አልደረቀም፣ እላችን ላይ ነው ያለው ቁስሉ። ንቀት ስላላቸው በጣም ስለሰውን ስለሚንቁ ኢትዮጵያኖችን ስለሚንቁ ነው ይሄንን የሚያደርጉት። ሁሌ ተግባሩም አስተሳሰቡም ሰይጣናዊ ነው። የሰይጣን ቁራጭ ነው ወያኔ። ይገላል፣ እጅ ይቆርጣል፣ ይዋሻል። የውሸት አባት ደግሞ ሰይጣን ነው። ወያኔ በጣም ትምክተኛ ነው፣ በጣም ትዕቢተኛ ነው። ትዕቢት የሁሉ ለበላይነት እኩልነትን ላለመቀበል የሚደረግ ነገር ሰይጣናዊ ሰዋዊ አይደለም። ፈጣሪም አይወዱም፣ እግዚአብሔር አይወደውም። የኢትዮጵያ ሕዝብ እንኳን የወያኔን የበላይነት ቢቀበል እግዚአብሔር አይቀበልም። ስላልተቀበለው እኮ 27 ዓመት የሁሉ መድፍ፣ ታንክ፣ ምን እጁ እያለ እግዚአብሔር ሕዝቡን አስነስቶ ገፍትሮ የጣለው። አሁን የሚወጋው ሰው እንኳን ባይኖር ኢትዮጵያ ውስጥ ንፋስ ይጥለዋል። ወያኔ ወያኔ ኃይል ሆኖ አይቆምም። ውሸት ላይ ስለቆመ የውሸት አባት ስለሆነ ሰይጣናዊ ተግባር ብቻ የሚፈጽም ኃይል ስለሆነ በሰይጣን ኃይል የሚሄድ ኃይል ስለሆነ መቆም አይችልም። ይህን አስረግጬ ነግርሃለሁ። እንበልና የተከበረው ምክር ቤት ፈቅዶ መንግስትን እረፍ ብላችሁ
እዛ የተሸሸጉ አንዳንድ ሰዎች መተው መንግስት ይሁኑ ይባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደተናንተና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም ሞራልስ ደቋል እኮ ቤት በኩል ማንንስ ነው የሚሰማቸው ማን ነው የሚያምናቸው? ካሁን በኋላ ፕሬዝዳንት እንዴት ይቆናል? አይቆንም ኢትስ ጎን ይሄ ታሪክ ነው። I would have been something. Can you imagine? What? What? That would be funny. What? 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 Your own Reggie to junior partner or sister? That would have been something. Again, I'm explaining you. I chose on Facebook. I chose to second number. Niyatu? Yeah. እንዴ ቤተክርስቲያን ምን እንደሚያደርገኝ ምን አለሽ ቤተ? የትግራይ ህዝብ እንደ አይደለም ቤተክርስቲያን ወያኔን ተናግራለች። አንዳንዱ ሊቃነ ጳጳሳት ምናም ታ እኔም ነው ቀን በቀን አይደል የምናገረው ነው። የትግራይ ህዝብ አልናገርም። ድርጅቱን አለቀው። የድርጅቱ መሪዎች አለቀው። እሸልጠው እነዚህ እንደዚህ ተባብለው ውሻ ሰይጣን ምን የተባባለ ሰው የመጡትን እንትን ምናምን ይላል። አሁን ኢሳያስ እኮ አዳነቻ ወይ ለጨብጣቸው ስትሄድ ይህ ጥፊ ነው ያሏት። ይህ ከዚህ ስትይን የነበረው እናቃለን ብለው በግድ ግን አየር መንገድ ሄደው እንዲቀበሏት ተደርጓል። ይሄ አማራን እናበሳጫለን ኢትዮጵያኒስቶቹን እናበሳጫለን ተብሎ የሚደረገው ነገር አስፈላጊ አይደለም። እናሸንፋለን ቀሲስ ሁለት መልእክት ስላለኝ ይሄን እንዝጋው። አንተ ነህ እኮ የምታናገረኝ ነኝ ምን እንደምሻለኝ አላውቅም ትልና ታያይ ራስን ቻለ ማንኛውም ተመልካቾች ይሄ የዘመድኩን እይታ ነው ምራታ እኔ ነው ዘልክቱ ስታሊን ያለውን አላየ እንደው ከዚ ያሰደበኛል እኮ እኔ በራሴ ሞኑ ነው ያቀ አይገን ስታሊን እኔ እሱ ነው የሚነግረኝ ከዚስ ነው የሚያስከፍለኝ ምንም መማቀው ነገር የለ በቃ አይ አንተ ሰው ለማንኛውም እኔ አሁን ያመጣው ቪዲዮ ምናልባት ይሄንን ይችላል በያስ ባለው ቤትኛው ማጋጣሚ በነገራችን ላይ ፓፓስ በደንብ ነው የሚያውት ይሄንን ቻናል ዳ እንግዲህ የትግራይ ያሉት እግዚአብሔር ይወቀው እንግዲህ ሊያደርሷቸው ይችላል በያ ተስፋ አደርጋለሁ። ግን እንዳው ምንድነው የሚውጣው አሁን እናንተ እንደዚህ እየተዳደቡ እንዲህ በቃ ከመድረገጽ የተባለ ኃይል ያውም እኮ ነው እግዚአብሔር በሚያቀው ህዋትን ብቻ ማለትም እኮ መከራ ያደረሱት ህዝብም ላይ አራቱም ቦታ መንገድ ዘግተው ህዝቡ እንዲጠማ እንዲራብ በጣም መከራ እኮ አደረሱበታል የትግራይ ህዝብ። እና ይሄን የመከራ በዛ አካል እጅ ከተጨባበጠ በኋላ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅር እንባባል ብላ ደብዳቤ ስጽፍ ደብዳቤውና እንቀበልም ብሎ አንድ የሃይማኖት አባት መልአክ ታዲያ ትርፉና ኪሳራው ምንድን ነው? እና እኔ ይሄ አቻላቻ ጋር ብቻ ቀርቶ በሃይማኖትም ደረጃ ማረሳው ይሄ ምናልባት የመጨረሻ ይሆናል ብለው የተናገሩት ጻውን ቄርሎስ አማራና ትግሬ ድንበሩ አንድ ነው ሃይማኖቱም አንድ ነው አሉ። እንደው እነት እንነጋገር ከተባለ እነዚህ እዚህ ላይ ወጡትን አይደለም እንደው ወረድ ብለታችሁ ደብጠይቀው ሆሞንም ትግሬውን ብጠይቀው ኦርቶዶክሱ ዛሬም አሉኮ በአሜሪካም እኮ ያሉ አሉኮ መተው የሚያስቀድሱ መተው በቃ የሚጸልዩ በጣም በቃ ለእምነታቸው ቁራጥ የሆኑ ትግራውያን እና ኦሮሞዎች እነት እንደው አረ ህዝብ ጋር እንምጣቀስ እንዴ እኔ ጓደኞቼ ትግሬዎች ናቸው እኔ ኦሮሞዎች ናቸው ህዝብ ጋር ምናም ጋር የለም እዚህ ይሄ ጠገበው ጥጋበኛ ጥጋብ የደፋው ላይ ነው እንጂ ህዝብማ ምን ይሁን እንደዋወላለን አብረን እንጫወታለን ዘመድ ሆነን እንኖራለን ህዝብ ጋር ችግር የለም። ይሄ ነው ሁለት ነገር እናንሳና ልጨርስ ቶሎ ነገር እናቀርብ ግን ራስን ይችላል አላማ
سوري هاموس نينا انتنن سامنت نينا قسي سرافيل لنن من متاو سامنت ادماي تملكاتو تشاچن سامنت انتنن ناسارفا مش تمس ሁለት ነገር ልናገር አንደኛ ነገር አሁን የሚታይ ነገር አንደኛ ይሄ ባርዳር ላይ ዛሬ ቦምብ ፈንድቷል እና ቦምቡ ከፈነዳ በኋላ እኔ ያው ቀጥታም ገባው የት መሰለ ቀጥታስ እንትኖች ጋር ነው ያው እዛ ቆቶቹ ጋር አብኖቹ ጋር ነው መጋባ እንትኑ አለና ገብቼ ምን ይያሉ ነው ብዬ ሳይ ይንጫጫሉ አልኩ አንዱ ካንዱ አይደማመጥ በቃ ጮቤ ረግጠው ይንጫጫሉ ከዛ ሰማቸውና በቃ ገባኝ ቦምቡ ፈነዳ ሲባል ማለት ይሁን በጦርነቱ ጊዜ እንኳን ያውላ ውከት እየተደረገ ኦሮሚያ ባንድ ግራው ቆማ ምን ቆማ በላይ በኩል ወያኔ አፋርና ትግራይ አፋርና አማራ ኤርትራ እያወከች በዛ ጦርነት መሃል ያማራ ክልል ሰላማዊ ነው ደብልት ሰላማዊ ምክንያቱም ስርዓት ያቃል ህግ ያቃል መንግስት ያቃል ሀገር ያቃል ተወመኔ ጋር አብሬ ሀገሬን ህዝቤን አላውቅም ብሎ ቁጭ ብሏል አሁን ግን ልዩ ኃይሉን አፈረሱት እነሱ ልዩ ኃይላቸው አላቸው ሁለቱ ስለዚህ አሁን አማራ ክልል የገባው በሙሉ ኦሮሚኛ ተናጋሪ የመከላከያ ሰራዊት ተብሎ የኦሮሞ ልዩ ኃይል ነው የገባው ባህር ዳር ብቴ ጎንደር ብቴ የት ብቴ ማለት የአማራ ልዩ ኃይል ይፍረስ ከተባለ በኋላ ቀበሌ 7 በቀደም ዕለት ለሶስተኛ ጊዜ ነው ዛሬ ቦምብ ይፈነዳል አንደኛው በቀደም ስብሰባው ሲያልቅ ሲመርላንድ ሰመርላንድ ሆቴል የሚባለው ጋር ቀበሌ 7 ላይ ተጣለ መንገድ ተዘጋ ባጃጅ በዚያ አታልፍም ተባለ ቀጥሎ ደግሞ በጊዜ ግቡ ተባለ ቀጥሎ ደግሞ ቀበሌ 4 የሚባል ባህር ዳር ዓለም ሲኒማ አዳራሽ ላይ